መልሼ ልውደድሽ መልሼ ራሴ መልሼ መልሼ ላፍቅርሽ የኔ ፍቅር የኔ ውድ የኔ ሁሉ ነገር የኔ ብቻዬ ሁልጊዜ ከጎኔ የማላጣህ ሁልጊዜ የምታጽናናኝ ብርታቴ፣ ጥንካሬ፣ ሁሉ ነገር እኮ ነህ። አንተን ስላገኘሁ በጣም እድለኛ ነኝ። በጣም ሁልጊዜም የምትደግፈኝ፣ እምባዬን የምታብስልኝ፣ አይዞሽ የምትለኝ፣ ሲከፋይ ከጎኔ እንደፈለኩ የማደርግህ እንደፈለኩ የምትሆንልኝ የኔ ብቻዬ በጣም ነው የምወድ የኔ ፍቅር። አንተን ስለሰጠኸኝ ፈጣሪ አንተን ስለሰጠኝ በጣም እድለኛ ነኝ። ሁልጊዜም ሳይከፋህ ኖርልኝ። እኔም ላንተ አንተም ለኔ በጣም ታስፈልገናለህ። እስከምትመጣ ድረስ በጣም ነው የምትናፍቀኝ። ቀኖችህን እጠብቃለሁ። የምመጣበትን ቀን በጉጉት እጠብቃለሁ። ስትመጣ ዓለምን የጨበጥኩ ይመስለኛል የኔ ፍቅር። በጣም እድለኛ ነኝ እኮ። የድካሜ ምንጭ ያላንተ ማናለኝ? እናቴ፣ አባቴ፣ ወንድሜ፣ ጓደኛዬ ሁሉ ነገር እኮ ነህ። ዘመዶቼ ሁሉ ነገሬ። ካንተ ውጭ እኮ ማንም ሰው የለኝም። አንተ ብቻ ነህ ያለኸኝ የኔ ፍቅር። ስላንተ ፍቅር ስገለጥ ሁልጊዜ እምባዬ ይመጣል። ለምን ፍቅርህን ገልጬ የምጨርሰው ስላልሆነ። አንተ በህይወቴ ውድ ነገር፣ ውድ ስጦታ በዚች ዓለም ላይ ማን ነው ብለው ቢሉኝ አንተን ነው እላለሁኝ። አብዱልአዚዝ ብርዬ፣ እድሜን የጨረሰው ውበቴን ያፈዘዝከው አንተ ብቻ። ፍቅረኛ መስላችሁ ደግሞ ሰፍ ብላችሁ ነበር። 30 ቀን እስከሚሞላ ድረስ በጣም እጓጓለሁ እስከምትመጣ ድረስ። ብርዬ የኔ አሳዳጅ፣ የኔ እህት ከወንድሟ አጣይ፣ ዘመድ ከዘመድ የሚያባላ፣ እናት ከልጇ የሚያባላ የምታባላ አንተ እኮ ነህ። የሳዑዲ ሪያል ብርዬ ሌላ ቢሆን ጭጭ በጣም ነው የምወደው። ሁልጊዜ 30 ቀን በጉጉት እጠብቃታለሁኝ። ሻማ አብርቼ አበባ በትኜ ለምን አንተ እስከምትመጣ ድረስ